በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የቅዱስ አርሙት በእግዚአብሔር ፊት የከበረ ነው መዝሙር 115 ቁጥር 6 ቁርአን የሚየ ኦርቶዶክስ ተዋህዶ ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ የተመሰገነ ይሁን እንግዲህ ዜና ረፍት ደርሶናል እሱን ነው ይላቸው የቀረብኩት እጅግ ያሳዝናልኝ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አራተኛው ፓትራሪክ ብፁ ቅዱስ አቡነ መርቆሪዎስ እዚህ ዓለም ድካም አርፈዋሊ እንግዲህ ቅዱስነታቸው ሽኝት በተመለከተ ቅዱስ ዛሬ ቅዱስ ሲኖዶሱ ዛሬ ተሰብስቦ በሚያስተላልፈው ውሳኔና በሚያወጣቸው መርሃ ግብር መሰረት የሚፈጸም ይሆናል ብሏል ጌታ ሆይ አንተን ብለው በአንተ ታምነው ለአንተ አገልግለው አንተን አመስግነው ልጆችህን ባርከው ለጠራሃቸው የቅዱስ አባታችን የአራተኛው ፓትርያሪክ የኢትዮጵያ ብፁዋ አቡነ መርቆሪዎስ ነብስ በሰላም አሳርፍ ብለናል እንግዲህ ስለሳቸው ስናነሳ የሚገርመው የመርቆሪዎሱ መርቆሪዎስ ናቸው በለተ መርቆሪዎስ ዛሬ መርቆሪዎስ ነው ስማቸውም መርቆሪዎስ ነው ባለፈው ከአሜሪካ ወደ ኢትዮጵያም የገቡት እንዲሁ በመርቆሪዎስ እለት ነው የዛኔም በጣም ገርሞን ነበር በለተ መርቆሪዎስ ከአሜሪካ ወደ ኢትዮጵያ ገቡ ዛሬ ደግሞ በለተ መርቆሪዎስ ነብሳቸው ወደ ሰማይ ወደምትጓጓለት ወደምትናፍቀው ወደ አምላኳ ሂዳለች እንግዲህ የአባታችን ረፍት ለኛ ነው ይቀርብን እንጂ እሳቸው ሁሉን ነገር አድርገው ሁሉን ነገር ጨርሰው አሁን ደግሞ መናገር ትተው በአርምሞ በጸሎት አምላካቸው ጋር እየተነጋገሩ ነው የኖሩትኝ እሳቸው በስጋ መለየት ምንጎዳን እኛን ነው እውነት ለመናገር በእንዲህ በፈተና ወቅት በእንዲህ አይነት ከባድ ወቅት እኛን ይጎዳና እናልኝ ምክንያቱም በእንዲህ አይነት ወቅት እንዲህ አይነት አባቶችን ማጣት የለብንም ሰው ፈተና በሚበዛበት ሰዓት እናውቃለን በመንፈስ አብረው እንደሚሆኑ ግን ፈተና በሚበዛበት ወቅት በስጋ አብረውም ቢሆኑ ደስ ይለናል ታላላቅ አባቶቻችንን ብዙ አባቶቻችንን በእንዲህ አይነት ከባድ ወቅት እያጣነነ ያለ ነው ባለፈው እነን ታጥበቡ ሌሎችንም ትላልቅ አባቶች ትላልቁ አርካዎችን ብዙ ብዙሀን አባቶችንም እያጣነ ያለ ነው እና በእውነት በዚህ ወቅት ማልቀስ የሚገባን ወቅት ቢኖር ይህ ወቅት ነው እጅግ ልናለቅስ ይገባል እንግዲህ ብፁ አባታችን ብፁ ቅዱስ አቡነ መርቆሪዎስ በ198 ዓ ም ነው ናእሴ 29 ቀን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ፓትሪያሪክ ተብለ የተሾሙ ሲሆን ላለፉት 34 ዓመታት እንግዲህ በፓትርያሪክነት አገልግለዋል በ1980 ነሐሴ 29 1980 ዓ ምት ጀምረው ነው በዚህ ስልጣን ላይ የቆዩት አባታችን እንግዲህ አራተኛው ናቸው በኢትዮጵያም አራተኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያሪክ ናቸው በእርግጥ እሳቸው በኋላ በመሀል በነበረው ክፍተት እሳቸው ወደ አሜሪካ ሄደው ብፁዕ ቅዱስ አቡነ ጳውሎስ ተሹመው ነበር እዛ በህላ ብፁ ቅዱስ ኣቡነ ማትያስ ተሾሙ እዛ አንድ ብንድ ግባባቱና መታረቁ ሲመጣ ሳቸም ወደ ሀገራቸው ኢትዮጵያ እግዚኣብሔር ፈቅዶ በሰላም ተመልሰዋል ሲመለሱም ቅድም እንዳልኩት በመርቆሪ ወስለት ተመለሱ ዛሬ ደግሞ በመርቆሪ ወስለት ደግሞ ነብሳቸው ወደ ምትወደብ ወደ ምታመልከው ወደ ተገዛችለት ስለሱ ስትል መናገርን ዝም ወዳለች ። ወደ ፈጣሪያችን ሂዳለች። ቅዱስ ጳውሎስ እኔስ ወደ ፈጣሪ ለህድ ናፈኩኝ እንዳለው የአባታችን ነብስም ወደ ፈጣሪው አልተድ ናፍቃ ሄዳለች እግዚአሔር አምላክ በደጋጎቹ በና አብርሃም በነ ይስቅ ጎን ያስቀምጥ ምንም እንኳ ኛ መጸለይ ባይገባንም ነገር ግን ጥሩ ምኞታችንን መመኘት ግን ማንም ስለማይከለክለን ይህም ብቻ እንላለን ጌሳቸው በረከታቸው ትድረሰነ እጅግ የተከበሩ በጸሎት ብዙ ጊዜ የኖሩ አባታችን ናቸውና የቅዱስ አባታችን በረከት በድጋሚ ድረሰና እንግዲህ ሌሎች መረጃዎቹንን እየተከታተልነ በተለይ ቅዱስ ሲኖዶስ ይወስናል አስቸኳይ መራህ ግብር ያወጣል ስለሳቸው የቀብሩንም ሌላውን መራህ ግብር ከዛ የሚደርሱን መረጃዎችንን ይዘንላችሁ እስከዛው እንግዲህ ለሁሉም ህዝበ ክርስቲያን መጽናናት እንመኛለን ሁላችንም እግዚአብሔር አምላክ ያጽናን ሌላ የሚባል ነገር የለም እሳቸው በረከት ያካፍለነ እግዚአብሔር አምላክ ሌላ ምን ይባላል እጅግ አዝነናል እንግዲህ ሀዘናችንን እየገለጽና ያለ ነው እሳቸው በረከት ይደርብን እሳቸው አይጎዱም እሳቸው ወደማይቀረው ሁላችንም ወደ ቦታ ነው ሄዱት ሁሉም ሰው ወደዛ ይጓዛል እሳቸው ሂደዋል ወደዛ እኛም ነገር እንከተላለን ለእኛ ግን በስጋ መለየታቸው እሳቸው ቡራኬ እሳቸውን ጸሎት ማጣታችን ግን እንጎዳለን እንግዲህ እኔ ያለው ከሰዓታት በኋላ ሌሎች መረጃ መለሳለሁ እስከዛው ሰላም ሁኑ ሰላም ቆዩ